እግዚአብሔርን አመሰግናለሁ። የሸዋ የሆዋ ስሙ ይባረክ። ለረዳይ እንደዚህ ለቆብ ለረዳይ ስሙ ይባረክ። አሜን። ስሜ ጋዲ አገኘው ይባላል። የመጣው ከእስራኤል ነው። ከተልኩበት ጋር የተገናኘሁት ቲቪ እየተመለከትኩ ነው። እንግዲህ ቲቪውን ስመለከት ተመጀመረው ዝርዝሩ ልናገርና ከምን እንዳዳነኝ ትውልዴ የመጣውተይ ከጠንቋይ ቤተሰብ ነው። ደፍተራ ናቸው። እሚታይ ደፍተራ ነው። አባቴ ደፍተራ ነው። እኔ ህዛው ተከትዬ ነው። ስለዚህ እሚታይ ሞተ፣ አባቴ ሞተ፣ እናቴ ሞተሽ ወደ እኔ ተቃረበ። ከኔ አይችልም። እኔ ሌላ ወገን ነኝ። እኔ ሌላ ወገን ነኝ፣ እነሱ አይደለም። ስለዚህ አሁን እዛ ያነው የዘሩ መንፈስ ወደ እኔ ነው እንግዲህ እንትን ያለው። አሁን ችግር ሆነ። ከዛ እንዴት ለመዋጣት ይቻላል? ጌታን አላውቅም፣ ምንም አልልም። መንፈሱ ወደ እኔ ተላለፈና ሰው ግደል አለኝ። የዛን ጊዜ በጣም ደነገጥኩ። እግዚአብሔር የፈጠረውን ማን ነው የሚገድለው አልኩኝ። እግዚአብሔርን የፈጠረውን ከምገድል እኔን ብሞት ይሻላል፣ እኔማ አልገድልም አልኩት። እግዚአብሔር ለዚህ አልፈጠረኝም ብዬ እንትን ስል መንፈሱ ግድ እንድሞት በውስጥ የተከለ ልሞት ገመድ ይዤ ከገመዶቹ አማርጬ ገመድ ረጅምና ትልቅ የሆነውን አማርጬ ትልቁን ይዤ ራሴን ሰቀልኩኝ። ስሰቅል ይታወቀኛል፣ ማክሰኞ ነበር። ያነ ገመድ ተቆምጦ ነቃው። መቼ ነው የነቃሁት? ሐሙስ ስነቃ በደስታ ነው የተነሳሁት። ደስ ብሎ የተነሳው እንዴ እስታሁን ቆይቼ ነው ብዬ እኔ ደግሞ በዛውን ቀን መስሎኝ እኔ የሞትኩ ሰውዬ እንዴ ምንድን ነው አልኩና ደግሞ ለካ መሞትም አይቻልም። እኛ በፈለግነው አይደለም። አሁን ስመለከት ቀኑን ሐሙስ ነው። እንዴ ማክሰኞ ነው፣ እንዴት ሐሙስ ይሆናል? አይ ተሳስቼ ነው ብዬ አሁን ተነሳው። በደስታ ነው የተነሳሁት። ከዛ ወደዛ እግዚአብሔር መፈለግ እንዴት ነው የማገኘው? ይሄ መሞትም አይቻልም መኖርም አይቻልም አብዬ እግዚአብሔርን ስፈልግ ዩቲዩብ ምናምን ስመለከት መዝሙሮች ሰማለሁ፣ እጽናናለሁ። አንድ ጊዜ ስራ ልሄድ ወዲያው በዩቲዩብ አይቼ ጌታን ተቀበልኩኝ። ጌታን ተቀብዬ እንዲያውም በረታ፣ ያነ መንፈሱ እንዲያውም በረታ። እንዴ አሁን ዩቲዩብ ስመለከት ፓስተር እያስተማረ ትዝ ይለኛል፣ ስለ ደሙ ነው ሲያስተምር የነበረ። ስራ ልሄድ ተነስቼ ሳየው እያስተማረ ደግሞ የምን እያለ ነው እየኔ ቀስ ብሎ ነው የሚያስተምር። ልዘጋውም አማረኝ። እስቲል እየዋልኩና ቁጭ አልኩኝ። አሁን ቁጭ ብዬ እያየሁት ሰውነቴ ይንቀጠቀጣል፣ ሰውነቴ ይቃጥላል። እንዴ ብቻዬን ያለሁ ከቤት አየዋለሁ፣ ሰውነቴ ይቃጠላል። ያልበ ያለይ የሚሮጣል፣ ሰውነቴ የሚሮጣል። እንዴ ምንድን ነው እላለሁ። ስለ ደሙ ነው ሲያስተምር ነበር። እንዴ ይሮጥብ ያለኝ ሰውነቴ በክርስቶስ ራስ ይሮጣ። አሁን እንዲያ ብዬ ስራው ልሄድ የነበረው ቀርቷል። እኔ አይታወቀኝም፣ እጨዋለሁ። ስጨው ይታወቀ ያለኝ እላለሁ። እንዲያ ሲል ሁለቱን እንትን ጨረስኩት። ሁለቱን ክፍል ትምህርት ጨርሼ ተኛው። እንደተኛው ማላወቅኩ ምን ያ እንደተኛው ማላወቅኩም ስነሳ ነው ያወቅኩት። እያየህ ነበር የሚጮኸው አንተ እንትን እያየህ ቲቪውን እያየህ ቲቪውን እያየው ሰውነቴ ይቃጠላል፣ ይጮዋል። እኔ ጮዋለሁ፣ ሰውነቴ በዚህ የሚራወጣል፣ ግን አላየው።
አሁን እንዲያብየ ተነሳው ስነሳ በጣም በደስታ ነው ተነሳውት ቀለለይ ያነው ሁላ ጭንቀቱ ሁላ የለም እንዴ ተነሳው አላመንኩም ወደዛ ሄድኩኝ ወደዚህ መጣው እንዴ ያልነበረ ሌላ ህይወት ዋይ እስካለ ያነ ገመድ ያልኩት ለእግዚአብሔር ትልቅ ነገር የለም ሁሉ ትንሽ ነው እኔ ገመድ መርጨን እንት ነው ተሰቀልኩት ግን እግዚአብሔር አው እንዳይበጥስ መንወር ከባድ ሆነ እንዳ እንደ ተበጥሶ እንዳትወድቅ በቃ እንዳልድን ነው ወፍራም ነው የመረጥከው ወፍራም ነው የመረጥኩት እንዳልድን ነው ዲያብሎስ እግዚአብሔር ትልቁ ሁሉ የሱ ነው ትልቅ የለም በሱ ደረጃ ስለዚህ እንዲያብየ ከዛም ወደ ለዚህ በተሰብ ነኝ እኔ በተሰብ ነኝ አሁን ደግሞ ወደዚህ ፈስክሊክ ስመጣ ለመጣ ሳስብ አይኔን ያመኝ ነበር 20 አመት በፊት ነው ሐኪም ሰድ ደና ነህ እንዴ ምን ፈልገህ ነው ይሉያ መነጽር ይታዘዝልኝ ያመኛል አይ ይረብሸኛ ስላቸው ደና ነህ ብለው እንዴ ደና ነህ ካልከ እነሱ ነው የምላረገ ይሄዳሉ አልሄድም ብዬ ኖርኩ አሁን ወደዚህ ልመጣ ተመዝግቤ ሊያመይ ጀመረ አንድየው በጣም አመመኝ እንዴ ምን ሊሆን ነው ይነገር ህዛማ መቅረት የለብኝ አጠቃይ በጣም አጠቃይ ፓስተር የሆነ ተክስት ላከሽልኝ እሱን ሳነብ ተቋረጠ ያን ሳነብ ተቋረጠና አቆመ ከዛ ላይ አሁን ደመጣው ህዚ ስመጣ ፓስተር ያስተምር ነበር አረብ ቀን ነው ያስተማረ አመጀመራው ስገባ ፓስተር በዚህ ወገን ቁጭ ብለ አለሽ የወደ ነገር በዚህ ይዞ በዚህ ጥዝ ብሎ በሄደ አሃ አሁን ጀመራል አሁን ጀመራል እንግዲህማ የመድረሻ ነው ብየ ቆጫል አሁን ፓስተር ሲያስተምር ፓስተር ስለ ፍቅር ነው ሲያስተምር የነበር እግዚአብሔር ይወዳቸዋል ሲ እንዴ እግዚአብሔር ከወደደ ይህ ነገር እንዴት ነው ሆነ የሚቀመጠው እኔ መቀመጥ አይችልም እግዚአብሔርማ ከወደደ እግዚአብሔር ፍቅር ከሆነ ይሄን አይቀመጥም ችግሩ ከኔ ነው እንግዲያስ እኔ እግዚአብሔር አልወደው ማለት ነው ብዬ ያንን ያንሰላሰልኩ ይያለ ያን በውሽጤ ተተክሎ ቀረና ወጣነ ለረፍት ወጥተን እኔ እግዚአብሔር ነኝ እግዚአብሔር ማደሪያ ነኝ አሁን ዛሬ መጨረሻህ ነው ተሄዳለህ አቅም የለህም እንዲያብ የመጣው ሁለተኛው ዙር ስንገባ እንደዛው ቁጭ አልኩኝ ቁጭ እንዳልኩት አልቻልኩም መቀመጥ እንባ ይዘን እንዴ መቀመጥ ማልቻልኩም ምን ነው እንዴ ላብድ ነው እንደዚህ ዛሬ ልድን መጥቼ አብጄ ልድን አልኩና እንዲያብ ያለቅሳለው የፈጣ ገበን ዙሪያ ሳይው ዝም ብሎ ቁጭ ብሏል እኔ ብቻ አሁን ከዛ አልቀሽ አይኔ ክፍት አለ እንዴ አየው ጥሩ አርጌ ያንንም የሚጎረኩር የሚለይ የለም አየው ዛሬ ሄደሃል ማለት ነው ችግሩ ከኔ ቆይቷል አሁን እንዲያብየ ለሊትም ተነስቼ ሞከርኩ ላይ የለም በዛው እንዲያብሎ ቀረ ሙሉ ልቤ አንተን ሻሃለሁ
መስገን ጌታ እንደዚህ አርጎ ረዳይ አሜን ሃሌሉያ የፓስተር የመጀመረው ኢንትሮዳክሽን ስለ ፍቅር ነበር እንግዲህ ብዙዎች ጨረስንበት ያሉበት ኢንትሮዳክሽን ነበርና ከዛ ትምርት በኋላ ምን ነበር ይሆናል ካንተ ከዛ ትምርት በኋላ እንዴት በጣም ነው የተነቃቀውተይ እንዴት አጋንንት ከዛ ወደዛ ከኔ እንደማይገባ እርግጠኛ ነኝ ሆንኩኝ አስተምሮናል እንዴት እንደሚገባ እንዴት እንደማይገባ በዛ እርግጠኛ ሆንኩ አሁንም እርግጠኛ ነኝ ዘው አይገባ ስለ ይቅርባይነትና ስለ ይቅርታ እየጠየቀው ነበር ያስተማረው ነበር አዎ ስለ ይቅርታ ደግሞ አስተምሮናል ስለ ይቅርታ ሲያስተምረና እኔ ወደዚህ ህይወት ስመጣ ቤተሰቦቼ ጠሉ ያንድያው በጣም ነው ጠሉኝ እህቴ ጭራሽ ሂድ ከዚህ ነው ያለሽ ውጣ ሂድ አለሽ አሁን እኔ ገብቶኛል ደሞ ይሄ ወደ ክርስቶስ የክርስቶስ ስም ከዛ ሲጠራ በጣም ይከብዳል አይ ሊሰሙም አይፈልጉም ስለዚህ ውጣ አለሽ ከቤት አለድም ከቤቷ ሁልጊዜ አሁን ስለ ይቅርታ ያስተማረ እኔ ቂባል አልይዝም ቂሚያዝም አልችልም ገብቶኛል አሁን እሷን ይቅርበላተይ እሷ ታውቅም ይያልኩ እኔ ጸልያለሁ ለራሴ እኔን ይቅርበለኛል እኔን መርጠኸኛል ግን እሷን ይቅርበል ይያልኩ ለካ እየደወለሽ ነው እሷን የስልኩን ዘግቼዋለሁ ከዛ በዛችውን ሰዓት እየደወለሽ ነው አሁን ወጥቼ ሳየው ደውላለሽ ምን ነው ጠፋህብኝ ከምን ደህ ነው እንዴ ጠፋ ያለሽ ስትይኮ ናት ለምን ያል ግዜ ነበር አጥፋ ያለች ከነ ይተላያችሁ ሶስት አመት ወላ ወደ ሶስት አመት ይወዳል ወደዚህ መምጣተን እሱ አጣቀም የሚያውቅ የለም ማቅ የለም የለም ከእስራኤል ነው እሱ አይደወለችው ከእስራኤል ነው ይደወለችው ወደዚህ መምጣተን አጣውቅም ከዛው መኖርንም ታውቆ እሷ ከዛው ደግሞ አታየኝ ለምን ጥፋ ብለ ያለሽ መሄድ አልችል እንዴት ይሄዳለሁ አሁን ጠፋ ያለሽ እኔም በጣም ተደነኩኝ ለእግዚአብሔር ስራ እንዴ ርቀት መች ገድበው ርቀት ላይ አይገድበው ለኔ አልፎ ለሱ አደረሰ ደወለች ክብር ለእግዚአብሔር ይሁን በመጨረሻም ተስተላልፈው መልእክት ካለ ለሴምቲቭ ቤተሰቦች እኔ ለዩቲዩብ ተመልካቾች ነው ማስተላልፍ የምፈልገው አንድ ዩቲዩብ ሲያዩ እንትን ጠንተው ይመልከቱት እኔ ልዘጋው ነው የነበረ ለካፈውሴ ከዛ ነው እኔ አይደለሁ ማጋነንተ ነው ዝጋው ያለኝ ስለዚህ እነሱ ደግሞ እንዲህ ሲላቸው ከዛ ነው ፈውሳቸው ያለ ይመልከቱት እኔ ዘግቼ ቢሆን ከዚህ አልደርስም ነበር ስለዚህ ለነሱ ለስም እንደምለው አሜን ተባረክ ይሄስ ይባረክ